ሰላም ሰላም ውዶቼ፣ እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? እንዴት ዋላችሁ? እንደ የሰዓት አቆጣጠራችን ሁላችሁንም ሰላም ብያለሁኝ። ዛሬ ደግሞ ቀላል የምግብ አሰራርን ይዤላችሁ መጥቻለሁኝ። ይህ የምንሰራው የአቮካዶ ስሙዚ ወይም ደግሞ ክሪም ነው የምንሰራው፣ በተለያየ ድብስ የምንበላው ማለት ነው። እዚህ ጋር ለዛ የምጠቅመኝ ግብዓቶቼ 4 አቮካዶ መጠኑን እናንተ እያያችሁ መጠቀም ለምትጠቀሙበት ነገር ማለት ነው። እኔ ግን ለዛሬ እቺ ትበቃኛለች ብዬ 4 አቮካዶ ብቻ ነው የምጠቀመው። 4 አቮካዶ፣ አልመንድ ደግሞ ክራሽ የሆነ አልመንድ አለኝ፣ ቨኒላ አለኝ፣ ኦት ሚልክ፣ ሎሚና ጨው ነው ለዚህ ግብዓት የምጠቀመው ማለት ነው። በጣም ምርጥና በጣም ቀላል ጤናማ ምግብ ነው። እንዲህ ግብዣ ስኖረን ባርቢኪው ወይም ደግሞ ፒክኒክ ስንወጣ ይዘን መውጣት እንችላለን። እንዲህ በቀላሉ ቤታችን ሰርተን ማለት ነው፣ ከገበያ ባንገዛ ይመረጣል። ለምን እንዴት እንደምሰራ የሚጨምሩበትን ነገርም ስለማናቅ በጣም ቀላል በሆነ መንገድ በቤታችን ውስጥ ሰርተን መብላት እንችላለን። 4ቱን አቮካዶ እንደዚህ ጨምሬበት አሁን ለመንዘስ ያስፈልገናል፣ ቆዳው ማለት ነው። አሁን እኔ ለዚህ ለምን የምጠቀመው የምንበላ ነገር ከሆነ ኦርጋኒክ መግዛት አለብን። ኦርጋኒክ ከሌለን ደግሞ ቆዳውን ከመፈቅፈቃችን በፊት በቤኪንግ ሶዳ በደንብ ማጠብ አለብን፣ ለመኖቹን ማለት ነው። ኦርጋኒክ በሆን ይመረጣል። ቆዳውን ስለምንበላ ስፕሬ ስለምነፋበት ለረጅም ጊዜ እንዲቆይላቸው ፕሪዘርቬቲቭ እንፉበታለን። ለዛ እሱን ለማስወገድ ነው። አሁን እዚህ ጋር 3 የሾርባ ማንኪያ አልመንድ ክራሽ የሆነውን አልመንድ ተጠቀምኩኝ። 2 የሻይ ማንካ 2 ከግማሽ ሎሚ ተጠቀምኩበት። 1 የሻይ ማንካ ቫኒላ ተጠቀምኩኝ። ቅድም ሻይ ማንካ አልኩ፣ አልመንዱ ቴብል ስፑን የተጠቀምኩት የሾርባ ማንኪያ ማለት ነው። ጨው ደግሞ 1 ሻይ ማንካ የሚያክለውን አይታችሁ ጨምሩ። እኔ በግምት አሁን 1 ሻይ ማንካ አትሞላም ጨምርበታለሁ። ግማሽ ኩባያ ኦት ሚልክ ያስፈልገኛል። እሱን አንድ ላይ ብለንድ አድርጌ ተመልሼ እመጣለሁኝ ማለት ነው። ይህንን በእውነት ከሱቅ ገዝተን ለልጆቻችንም ከምንሰጥ እንዲህ በቀላሉ ቤታችን ውስጥ ሰርተን መብላት እንችላለን። በጣም ጤናማ ነው። አቮካዶ እንደምታውቁት ሁሉ ነገር እዚህ ውስጥ የሚጨመረው ሁሉ ጤናማ ነው እና ፕሊስ ሰርታችሁ ትሞክሩ እላለሁኝ። እዚህ ጋ አሁን ብሌንድ እያደረገ ነው፣ ግን አልቋል። እቃዎችን እዚህ አዘጋጅቼ አሳያቸዋለሁኝ። በጣም ምርጥ፣ በጣም ጤናማ እኔ ሞክሬው በጣም ወደድኩት። ልጆችን በጣም ወደዱት እና ለምን አልሰራም ብዬ ለእናንተም ላሳይ ብዬ ነው። እንደ አጋጣሚ መጣልኝ እና አቮካዶም ስለነበረኝ አሳየኋቸው ማለት ነው። በጣም ጤናማ ሶ ሪች ሶ ጉድ ፕሊስ ሞክሩት እና ኮመንት ተውልኝ። አልመንድ ከሌላችሁ በተለያየ ናትስ መጠቀም ትችላላችሁ። ናቱን የግድ አልመንድ ብቻ መሆን የለበትም። ካሹናት በጣም እንደውም ምርጥ ነው። በካሹናት ብትሰሩ እንደውም በጣም የበለጠ ትወዱታላችሁ። ካሹናት አድርጉበት። ይሄ ደግሞ ለዴኮሬሽን ያው አልመንድ ክራሹን ከላው ላይ ነሰንሳለሁኝ። ሎሚ ከላው ላይ ጨምቀን በጣም በሚያምር መልኩ ሰርተን ጨርሰናል እላለሁኝ። ከዚህ ጋራ የሚያባላልን ደረቁ ክራከር በሉት፣ በፈለጋችሁት መጠቀም መብላት ትችላላችሁ። የወተር ክራከር አለ አይደል? ከውሃና ከዱቄት ብቻ የምሰራው ክራከር ሳለ በሱ መብላት ትችላላችሁ። በዳቦ በክሩስ በተለያየ ነገር መብላት ትችላላችሁ። እዚህ ዝም ብዬ ዛሬ ቤቴ ውስጥ የሰራሁትና ያሳያችሁ። ይቅርታ እዚህ ጋር ቪዲዮ ቆርጦብኛል፣ አላስገባሁትም በደንብ። አም ሶ ሶሪ። ለዛ ለወደፊት አስተካክላለሁም። በእንደዚህ አይነት ነገር መልኩ ጨርሼ ሰርቼ ጨርሻለሁ። እንደምትወዱት በጣም እርግጠኛ ነኝ። ለመኑን እዚህ ጋር እናንተ ስክሪዝ አድርጉት። ቅድም ዘሱን ግሬት አድርጌ የጨረስኩትን
ለምን ነው የተጠቀምኩት? ነጭ እንዳምባችሁ ብዬ ነው። በጣም አሪፍ ዳቦ እዚህ በቶስት በቅቤ ቶስት በቅቤ አልኩኝ በቺዝ ቶስት የተደረገ ዳቦ ነው። ስላይስ አርጌ በእንደዚህ አይነት መልኩ ሰርቼ ጨርሼ አቅርቤላቸዋለሁኝ። እንዲህ ግብዣ ስኖራችሁ እሁድ እሁድ ቀንም ለራሳችሁ ለቤታችሁ ነው ፍሪ ታይም የግድ እሁድ መሆን የለበትም እና አሁን ልጆች ኦፍ ሲሆኑ እንደዚህ ከትምህርት ቤት ሰርተን እንጆይ ማድረግ እንችላለን። የአቮካዶ ጓኮሞሌ ከምንገዛ ከሱቅ እንደዚህ በራሳችን በቤታችን ሰርተን መብላት እንችላለን። እንግዲህ ለቻናሌ አዲስ የሆናችሁት ጎራ ብላችሁ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑኝ በትህትና ጠይቃለሁኝ። ላይክ፣ ሼር፣ ኮመንት የምትለዋን ደግሞ እንዳትረሱ። ነባሮቻችሁ ደግሞ ለምታበረታቱኝ አይዞሽ፣ አለንልሽ፣ በርቺ፣ ጠንክሪ ለምትሉኝ ሁሉ እግዚአብሔር አምላክ ያከብራችሁ። በጣም ነው ማመሰግናችሁ። አሁንም ድጋፋችሁ ከጎኔ አይለይ። እናንተ ትላልቆቻችሁ ደግሞ እንደዚህ ሞኔታይዝ የሆናችሁ ሼር እያደረጋችሁ እንድትተባበሩ በዚህ አጋጣሚ ደግሞ በትህትና ጠይቃለሁ። መልካም ማድረግ ለራስ ነው፣ መልካምነት ለራስ ነው። ጥሩ ነገር ብናደርግ አንዱ አንዱን ብንተዛዘን ብንተጋገዝ ጥቅሙ ለራሳችን ነው እና ፕሌስ ሼር በማድረግ ለሌሎቹ በማዳረስ እንድትረዱን ደግሞ ከወደዳችሁት ደግሞ ኮመንቷን ተውልኝና ማስተካከልም መስራትም የምትፈልጉትን ነገር ንገሩኝ በኮመንት ብለው። በተረፈ ጊዜያችሁን ሰውታችሁ ስለተከታተላችሁኝ ከልቤ በጣም አመሰግናችኋለሁ። ሰላሙን፣ ፍቅሩን፣ ጤናውን ሁሉ ተመኘውላችሁ። ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላሟን፣ ፍቅሯን፣ ጤናዋን፣ አንድነታችንን ይመልስልን መድኃኔዓለም። ባለንበት ሀገር ሁሉ ተሰደን በስደት ሀገር ላለን ሰዎች ሁሉ ጥበቃው አይለየን። እንግዲህ እርስ በራሳችን በጸሎት እንተጋገዝ፣ በጸሎት እንበርታ። ይሄ ክፉ ዘመን ያልፋል፣ እግዚአብሔር ያወጣናል። እኛ በመተማማት በመቦጫጨቅ አንዱ ከአንዱ በመለያየት ሳይሆን በጸሎት በመትጋት በርትተን አንድ ሁነን አጠገብ ለአጠገብ ቁመን ዘር ጎሳ ሳንለይ ቋንቋ መልክ ከለር ሳንለይ አንድነን። እግዚአብሔር ከላይ ወደ ታች ሲያይን በአንድ አይን ነው የሚያይን እና በአንድ አይን ታይተን እንድንፈቃቀርና አንዱንን እንድንኖር ፍቅር እግዚአብሔር አምላክ ፍቅሩን ያድለን፣ ሰላሙን ፍቅሩን ይስጠንና በፍቅር እንኖር፣ በአንድነት እንድንኖር። እቺ ምድር ግዛዊ ናት። ጥለናት የምንሄደው ምድር ነው የምንጣላባት የምንበላላባት ማለት ነው። ሁላችንም ሀጆች ነን፣ እንሄዳለን። አንድ ቀን ግን ቀናችን ነው የማትታወቀው። እውነት እግዚአብሔር ስፈጥረን አንተ አማራ፣ አንተ ትግሬ፣ አንተ ኦሮሞ፣ አንተ ምናምን ብሎ አይደለም የፈጠረን። እግዚአብሔር በአንድ አይን ነው የፈጠረን። አንድ ሰው ነን፣ በቃ አንድ ሰው ነን እና እርስ በራሳችን ባንለያይ ባንከፋፈል ጥሩ ነው። ኢትዮጵያ ሀገራችንን ደግሞ ሰላማን ሰጥቷል። ሰላማ ተመልሶ በስደት ላለን እኛ ደግሞ ወደ ሀገራችን እንድንመለስ አገራችን ላይ ገብተን ስራ የምንሰራበት የምናድግበት ጊዜ እግዚአብሔር እንድሰጠን እኛ በጸሎት እንትጋ። በጸሎት ካልተረዳዳን፣ በጸሎት ካልተጋን የትም መድረስ አንችልም። እውነቴን ነው የምላችሁ እና እርስ በራሳችን እንዋደድ፣ እንፈቃቀር፣ ሰላም፣ ፍቅር፣ አንድነቱን እሱ ይስጠን። አበዛውባችሁ፣ በጣም ይቅርታ አድርጉልኝ። በጣም ወዳችኋለሁ። አሁንም ፍቅራችሁ እገዛችሁ አይለየኝ። ኢትዮጵያ ለዘላለም ትኑር። ባለንበት ያለንበት ሀገር ሁሉ እግዚአብሔር ይጠብቃት። ሰላም፣ ፍቅር፣ አንድነቱን ይስጠን። በሰላም ዋሉ፣ በሰላም እደሩ፣ በሰላም ኑሩልኝ። አሜን።